ኢትዮጵያ የገባችበት የህልውና ዘመቻ በድል እንዲጠናቀቅ ዜጎች በልዩ ልዩ መንገዶች ድጋፍ ማድረጋቸውን ቀጥለዋል። በደቡብ ምዕራብ ኢትዮጵያ የቤንች ሸኮና የምዕራብ ኦሞ ዞኖች እንዲሁም በአዲስ አበባ ፍሪ የሴቶች የገበያ ማዕከል ሰራተኞችም የአይነትና የገንዘብ ድጋፍ አድርገዋል። ኢትዮጵያውያን በተባበረ ክንድ አሸባሪውን የህወሓት ቡድን ድል እየነሱት መሆናቸውን ያነሱት የምዕራብ ኦሞ ዞን ዋና አፈ ጉባኤ አቶ ቢልልኝ ወልደሰንበት ዞኑም የህልውና ዘመቻው ከጀመረበት ጊዜ አንስቶ በሶስት ዙሮች የ7.4 ሚሊዮን ብር ድጋፍ ማድረጉን ተናግረዋል። በአራተኛ ዙርም 3.7 ሚሊዮን ብር የሚገመት የአይነትና የገንዘብ ድጋፍ ማድረጉን አክለዋል። ይዘን የመጣ ነው አራተኛ ዙር ድጋፍ ነው። በዚህ አራተኛ ዙር ድጋፍ 508 ኩንታል በቆሎ፣ 125 ኩንታል ስንዴ፣ 15.8 ኩንታል ደረቅ ረሽን እንደ ዳቦ ቆሎ፣ ኩኪስ የመሳሰሉትን እንደዚሁም 30 በሬ እና 1,180,360 ብር ወደ መከላከያ አካውንት በማስገባት በድምሩ በጥሬ ገንዘብ 1,180,360 ብር፣ በአይነት 2.5 ሚሊየን፣ አጠቃላይ 3.7 ሚሊየን ብር የሚገመት በአይነትና በገንዘብ ለዚሁ ለመከላከያ አበርክቷል። በደቡብ ምዕራብ ኢትዮጵያ የቤንች ሸኮ ዞን ጉራ ፈርዳ ወረዳም 700,000 ብር የሚገመት የአይነት ድጋፍ አድርጓል። የዞኑ ሕዝብ ለሀገር መከላከያ ሰራዊቱ ተከታታይነት ያለው ድጋፍ ሲያደርግ መቆየቱን ያነሱት የዞኑ አስተዳዳሪ አቶ ሲሳይ ሻለው የጉራ ፈርዳ ወረዳ ሕዝቦችም ባለፈው ዓመት በአካባቢው በነበረው የጸጥታ ችግር ከደረሰባቸው ጉዳት አገግመው ለመከላከያ ሰራዊቱ ያላቸውን ደጀንነት እያሳዩ መሆናቸውን ተናግረዋል። ጉራ ፈርዳ ትላንትና የነበረችው ታሪኩን ሰምታችሁ ታውቃላችሁ ብዬ ስለሚያስብ 2013 ላይ ከፍተኛ የጸጥታ ችግር ውስጥ የነበረች አሁን በዚህ ፍጥነት ውስጥ ተነስታ ነው ወንድሞችን እንድረስ አሁንም ወደ ሰሜኑ ክፍል ላይ ያለው ሰራዊትም እየተዋጉ ባለበት ሰዓት ላይ እኛ ከጀርባቸው ላይ ደጀን መሆናችን ማሳየት አለብን ብሎ አሁን እስከዚህ ድረስ ልኮ እኛ የመጠንበት አግባብ አለን። በአነስተኛና ጥቃቅን ኢንተርፕራይዞች የተደራጁት የፍሪ ሁለገብ ሴቶች ገበያ ማዕከል 61 ሰራተኞችም ከገበያቸው ላይ በመቀነስ የ7,000 ብር የገንዘብ ድጋፍ አድርገዋል። የህግ ማስከበር ዘመቻው ከጀመረበት ጊዜ አንስቶ ህዝቡ ለመከላከያ ሰራዊቱ በማድረግ ላይ የሚገኘው ድጋፍ እየተመዘገቡ ላሉ ድሎች ከፍተኛ አስተዋጽኦ ያለው በመሆኑ ተጠናክሮ ሊቀጥል እንደሚገባ ያነሱት ድጋፎቹን የተረከቡት በሀገር መከላከያ ሰራዊት የሪሴትልመንት መምሪያ ኃላፊው ኮሎኔል ኤርሚያስ ደሳለኝ ለተደረጉ ድጋፎች በሙሉ ምስጋና አቅርበዋል። ሁሌም የኢትዮጵያ ህዝብ እናንተ ወገናችን ከኛ ከመከላከያ ከልጆቹ ከመከላከያ ሰራዊት ተለይቶ የነበረበት ጊዜም አልነበረም። ጦርነቱን ደግሞ ጦርነት ያው የብዙ ድምሮች ውጤት እንደሆነ መጠን እናንተም አቅማችሁ በፈቀደ መጠን ባደረጋችሁልን ድጋፍ ለእኛም ጦርነቱን በከፍተኛ የበላይነት በጥላት ላይ ድል እንድንቀዳጅ አብራችሁን እንድትዋጋችሁና አብራችሁን ትልቅ ዋጋ ያከፈላችሁ በመሆናችሁ አሁንም ጨምሬ በመከላከያ ስም ላመሰግናችሁ እወዳለሁ።